ዳውሮ ከሚባል ኤሪያ ጋር የተገናኘ ነገር ያለው ሰው ዳውሮ ከሚባል ቦታ ጋር የተገናኘ ነገር ያለው ሰው ዳውሮ ሆኖ ይሄ ቀበሌ 03 እንደዚህ ወረዳ 03 የሚባል ስፍራ ጋር ግንኙነት ያለው ሰው ዳውሮ ነው። ወጪ 03 ቀበሌ ምንድን ነው የተወለድሽበት? ዳውሮ 03 ቀበሌ ይችላል? ይችላል። መፈወስ ይችላል? ይችላል። ነጻ ማውጣት ይችላል? ይችላል። ነጻ ማውጣት ይችላል? ይችላል። ያንተን ታሪክ መቀየር ይችላል? ይችላል። ዳውሮ ወረዳ ስንት? ወረዳ 3 የተወለድሽበት ነው? አዎ። ዳውሮ? አዎ። አሁን የት ነው የምትኖረው አንቺ? እዚሁ አዲስ አበባ። እዚሁ አዲስ አበባ ነው የምትኖረው? አዲስ አበባ የት ነው የምትኖረው? ጋርመንት አካባቢ። ኃይሌ ጋርመንት? ኃይሌ ጋርመንት አካባቢ። ፋይናንስሽን የሚገልጽ ነገር ይዘሻል? አሊያስኩ ባዶሽ ንይመጣሽ? አው ድንገት ጓደኞቼ ጋር ነበርና ያደርኩት አንድ ጓደኛዬ ስላንተ ሁሌ በጣም ነበር የምነግረው ለብዙ ሰዎች ነግራለሁና መጀመሪያ በዩቲዩብ ላይ ነው አንተ መስከረ ካንቺ ጋር ይመጣሽው አለ አሁን አለች አው ጓደኛዬ ነይ ሊያኒ እሷ እዛ ቸርች ሄደን ፕሮፌት መላክል የሆነ ወይን ጠጅ ቀምሶ ስሰጠን ጠጡ ብሎ ለሁለታችንም ስሰጠን አየው እንላለችኝና ሁሌ ስለማውራት ከዚህ በፊትም እዚህ ቤት መጥቼ አቃለሁ ግን የኡነት ለማውራት ላንተ ፊት ስለአይደለ ሳይሆን እኔ በቃ ለመጀመሪያ ለኔ ነብይ ብዬ የተቀበልኩት አንተ ብቻ ነው ኢትዮጵያ ውስጥ ላይና ብዙዎችን ተቀብዬ ራሱ ከጎን የሆነ ነገር በጣም በቃ ብዙዎችን ከተቀበልኩ በኋላ የሆነ ግን ቅር የሚያሰኘ ነገር ስለሚገጥመኝ ብዙ ደስተኛ አልሆንም ነበር በህይወታቸውና በጣም ነው ደስ ያለኝ እግዚአብሔር ለምድራችን አንተን ራሱ ስለሰጠው ለብዙ ሰው መሰከራለሁ። እግዚአብሔር ሰው እዛ ጋር አለኮ ለምን አትሄዱም ለምን ብዙ ጊዜ እኔም መጥቼ ያለው ግን ዛሬ ጌታ ሆይ እህቴ ያልወለደች አለች ቀደም ለሷ ሳራ የምትባል እህት ስትል የኔ ታላቅ አልወለደች ብዙ አመት ቆይታለች በትዳርና ጌታ ሆይ እነንም አትለፈኝ ዛሬ እኔ እኮ ልጅ ነኝ ለምንድን ነው እዚህ ቤት መጥቼ ሁሌ ዝም የምትለኝ ይያልኩ በጣም ይከራከር ነበር። ጌታ ጻድቅ ነው ከበለ ጌታ ይሁን ደረሰልሽ። አንጀል ሙኔ ይሽው አንቺ ነሽ? አዎ። እ? አዎ ሷ ለሁለታችሁ ሰጣችሁ ነው ያያችሁት? በዚህ በኩል የተቀመጠን ይመስለኛል። ይሄ አዲስ ወይን ተከፍቶ አንተ ተቀምሰዋለህ። ከዛ ወደ አግልግሎት ስትሄድ ያው ጠጡ ብለዋል እኮ እንጠጣትለኛለች ከዛ እሷ ማለት ነው። አዎ። ከዛ እኔ ደግሞ ፕሮፌት መጀመሪያ ይጠጣ ይላታለውና አላየም ስጠጣ እንደቀመስከው ነው እኔ ውስጤን ማስበው ከዛ በቃ እንጠጣትለኛለች ወደዚህ የመጣ ለሁሉ ህዝብ ነው ትንሽ ነው የምትቀምስበት ከዛ ስናወራ እንደዚህ አየውኝ ስላል እኔ ስላንተ አላቀም ነበርና እዚህ አልኖርም ነበር ከዛ ከነገረችኝ በኋላ መሰከርኩላ ስለዚህ ምን ተሰማሽ ስትለኝ ያው ምን ጠጣው አዲስ ወይን አለ ተባባልን ከዛ ዛሬ ነው እጅለጅ ተያዙሽ እጅለጅ ተያዙ ሃሌሉያ ከዚህ በኋላ እግዚአብሔር ህይወታችሁን ያጣፍጠዋል አሜን ቲብራሃዲብራ ከዚህ በኋላ እግዚአብሔር ህይወታችሁን ያጣፍጠዋል አሜን ምን ማለት ፈልግ ይመስላችሁ መንፈስ ቅዱስ አሜን እናንተና ዘሮቻችሁን አየው እናንተና ቤተሰቦቻችሁን አየው ከትዳር ጋር በተገናኘ ኡነት የሚያጨነግፍና ትዳር ላይ ሳካላችሁ የሚመታ መንፈስ ያለው ኡነት ነው አንቺም ሁለታችሁም ጋር ኡነት ነው በትግግል አንቺም ጋር እንደዛው አንቺም ጋር እንደዛው ኡነት ነው ምኑ ነው ኡነት እኔ አግብቼ ነበር አሁን ፈትቻለሁ ተለያይተናል ቤተሰቦቼ ላይ እንደዚህ በጣም መሰራነ መንፈስ አለ እንደዚህ የሚመታ መንፈስ አለ እሺ አንቺም ጋር ምንድነው አግብቼ ከአምስት አመት በፊት ልጅ ወልጃለሁ አብረን አይደለንም አሁን ወይን ጠጁ ላይ ያየሽው አንቺ የምታውቂው ሴት እሷን ብቻ ነው አይደለ አዎ ወይን ጠጁ ትርጉም ትዳራችን ይመለከት ነው ሁለታችሁም አግብታችሁ ፈታችኋል አዎ ልክኛ አይደለ እኔ አሁን እግዚአብሔር ገልጦልኝ አይደለም ኮይን ጠጁን ይፈታውት ፕሮፌሰር ሜጀርዋን ሜጀር ፕሮፌት ፕሮፌሰር ዳዴ ከራ ኮለታችሁ ለምን ሁለታችሁ ማግብታችሁ እንደፈታችሁ ያወቁት አንቺ ከነገርሽኝ ለምን ነው አንቺ ጋር ሳይ ትዳር የለም አንቺም ጋር ሳይ ልክ እንደዛው ይችላል አይችላል መንፈስ ቅዱስ አሁን ያማረ አሜን ቤተሰብ እንዲሰጣችሁ ጸልያለሁ አሜን በኢየሱስ ስም ኃይል እንዲሰጣችሁ ጸልያለሁ አሜን
በኢየሱስ ስም ኃይል እንዲሰጣችሁ ጸልያለሁ። አሜን። በኢየሱስ ስም ኃይል እንዲሰጣችሁ ጸልያለሁ። አሜን። ሃሌሉያ። አሜሪካ የሚባል ሀገር አየው። አሜሪካ ነው ያገባሁት። አሜሪካ ነው ያገባሁት። እኔም ባለቤቴ አሜሪካዊ ነበር። ገንታ ላይ አይተን ሁለታችንም ያየነው አሜሪካ ነው ያየሁት። ፕሮፌሰር ሜጀርዋን ሜጀር ፕሮፌት ፕሮፌሰር ይሄን ከህልማችሁ ሳይሆን ይሄን ነግሮኝ ነው። አንቺ ያገባሽ ምንድነው? አሜሪካዊ ነበር። አሜሪካዊ ነበር ዜግነቱ? አዎ። አንቺ ደግሞ ትዳሩ የነበረው የት ነበር? ትዳሩም አሜሪካ ላይ ነበር። እሱም አሜሪካዊ ነው። እሱም አሜሪካዊ ነው። የሁለታችንም አሜሪካዊ ነው። እኔ አሁን ኢትዮጵያዊ ባል እንዲሰጣችሁ ጸልያለሁ። እሺ። አሜን። ፕሮፌሰር ሜጀርዋን አሜን ያሉት ያላገቡት ናቸው። እሺ። አብዛኞቹ አሜን ያሉት ወንዶች ናቸው። ይችላል ይችላል። ነፃ ማውጣት ይችላል። በደንብ ይችላል። መፈወስ ይችላል። እግዚአብሔር ይቀባችኋል። አሜን። ታገለግላላችሁ። አሜን። ታገለግላላችሁ። አሜን። ስፔሻሊ አንቺ ስታገለግይ አይሻለሁ። አሜን። አገለግልና ዝማሬ ታቀያለሽ? ዝማሬ ዳንስ ወርሺፕ እና በቃልም አገለግል ነበር። ብቻ ስታገለግይ አይሻለሁ። አሜን። ለምን ነው ልንገርሽ? አንቺ ጌታን በጣም ነው የምትወጂው። በጣም መውደድስልሽ ደሞ እግዚአብሔር አልተጠቀምሽበትም እንጂ አይነሽን ከፍቶታል። ቢኮዝ በህልምሽ ብዙ ነገር ታያለሽ። እነት ኢቨን በህልምሽ አይተሻ የምትነግሪያቸው ለሰዎች ኢቨን የምትናገሪው እንኳን ይፈጸምላቸዋል። ቢኮዝ እግዚአብሔር በህልምሽ ብዙ ነገር አስለምዶሻል። እጅግ በጣም ብዙ ነገር። እውነት ነው። ሊደሮችንም ጭምር አገልጋዮችንም አገለግላለሁ። ነው ከቻሌንጁ የተነሳ በቃ ብዙ ነገር ያው የዛሬውን ቃል ለቀጥታ እንደዛ ያልኳት ነበር። ምን መሰለሽ? እኔ አንቺን እያየሁ ማርያም የምትባል ሴት አጠገብሻለሁ። ማርያም የምትባል ሴት አጠገብሻለሁ። እሺ። ያ ማለት ማርያም የምትባል ሴት እናንተ ቤተሰብ ውስጥ አለች ማለት አይደለም። ሜሪላንድ የሚባል ቦታ ታውቂያለሽ? አዎ። ምንድን አለሽ እዛ? ለአንድ ጓደኛዬ ማቃት እህቷ አለች እዛ ሜሪላንድ። ያንቺንም ነገር እዛ ነው ያየሁት። አልገባሽም? የእናንተ በሮች ሁሉ እንዲከፈቱ ጸልያል። አሜን። በኢየሱስ ስም ኃይል እንዲከፈቱ ጸልያል። አሜን። ከዚህ ሰዓት ጀምሮ ነገሮቻችሁ ሁሉ ተለቀቁ። አሜን። በኢየሱስ ስም ኃይል ተለቀቁ። አሜን። በኢየሱስ ስም ኃይል ተለቀቁ። አሜን። ወረቀትና ስክሪፕቱ ያዘሷል። ለሶስት የጻፍኩትን ቁጥር አየሽው? አዎ። ምንድን ነው ከታችኛው ያለው? አልገባኝም። ከላይኛው ያለው ችግር? እኔ ያስኩት ችግር ምን ያህል አመቶች የሄደበት ነው? እኔ እሱን አይደለም ያየሁት። እሺ። እኔ ለፋይናንስሽ ልጸልይልሽ ነው። አሜን። ለፋይናንስሽ ልጸልይልሽ፣ ግን አንድ ይሄ እንደ ፒን ኮድ እንደ ፓስዋርድ ያለው የሰማሽ ነው? አዎ። እነሱ እዛ ላይ ጻፍኳቸው ቁጥሮች ቅልቅል የሆነ ፒንኮድ ፓስዋርድ ያለው እንደ ፒንኮድ እንደ ፓስዋርድ። እውነት ነው? ምንድን ነው እውነት? ያው የመጀመሪያ ካርዴ ከዚህ በፊት የነበረ የባንክ ካርዴ ኮድ ነው። ምንድን ነው ኮዱ? ኤቲኤም እኮ። ምንድን ነው ኮዱ? ቁጥሩ 16? እሺ። 67 ይመስለኛል። አሁን ረስቼዋለሁ። አዲስ ነው የመጣ 16። ከዛስ 67 ወይ 67? እኔ ስንት ቁጥር ነው የጻፍኩልሽ እዛ ላይ? ተበታትነው ነው የተጻፉት። አንድ ለብቻው ነው ያለው፣ 7 ለብቻው ነው ያለው፣ 6 ለብቻው ነው ያለው፣ 0 ለብቻው ነው ያለው። 1607 ፕሮፌሰር ሜጀር ፕሮፌት ፕሮፌሰር ሜጀር ዋን ፒንኮዶች ውስጥ ያሉትን ቁጥሮች ነው ያየኋቸው። እግዚአብሔር ፋይናንስሽን ሲቀየረው ያለ። አሜን። ከዚህ ሰዓት ጀምሮ ነገርሽ ተለቀቀ። አሜን። በኢየሱስ ስም ተለቀቀ። አሜን። ተለቀቀ በሏት እስኪ። ተለቀቀ። በኢየሱስ ስም ኃይል በሏት። በኢየሱስ ስም ኃይል ተለቀቀ። ተለቀቀ። ዮና ጌታን በኃይል ታገለግያለሽ። አሜን። ፍሬያማ የሆነ ፋሚሊ ይሰጥሻል። አሜን። ፋይናንሻሊ ደግሞ ይባርክሻል። አሜን። ፋይናንሻሊ ደግሞ ሲባርክሽ ልንገርሽ፣ አንድ ባንክ ኦፍ አሜሪካ የሚል ካርድ አየው። ለተንቢ ፕሮፌሰር ሜጀርዋን ፕሮፌሰር ባንክ ኦፍ አሜሪካ የሚል ላይክ እንደ ኤቲኤም እንደ ካርድ እንደ ባንክ የሆነ ባንክ ኦፍ አሜሪካ የሚል ጽሑፍ ያለበት ካርድ ለተንቢ ፕሮፌሰር ሜጀርዋን
አሁን እኔ ስለ 2000 ዶላር እና መተነብይበት ጊዜ አይደለም because ስለ 2000 ዶላር ሳወራ ስለምን ላወራ እንደፈለኩ ይገባሻል እ አዎ ምንድነው ይገባሽ እንግዲህ 2000 ዶላር አስፈልጎኝ በዚህ ሰዓት ያው ጌታ መጠይቅበት ነው እዚህ ቆይቼ መመለስ ፈልጌ የላ አየር ቲኬት እንኳን አልቀቀም ስንት ሺህ ዶላር ያው ሺህ እኔ እና እሷን 2000 ዶላር አዎ አሁን ያው ስለ 2000 ዶላር ማወራበት ጊዜ አይደለም ያልኩሽ because ቤት ሲመጣ ያለው አሜን ፕሮፌሰር አሜን ሜጀር ፕሮፌት አሜን አሜን አሁን አንቺ በጣም ያንገበገበሽ ያለው በቃ የትኬቱ 2000 ዶላር ምናምን ነው ያው አሬ ደሞ አሁን የነገርኩሽ ከዛ ለፍ ያለ ነገር ያያየው ነው አሜን because ጌታን ምንድን ነው የጠየቅሽው አንቺ ወደ 12 የሆኑ ፖይንቶችን ጽፍ ያለው ቤት ምንድነው መኖሪያ ቤት እንድገዛ ፈልጋለሁ አዎ እኮ ሲሰጥሽ እኮ አየሁሽ አሜን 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 ከዚህ በኋላ የእናንተ ፋይናንሻል በር ተከፍቷል አሜን ነገሮቻችሁ ሁሉ ተለቀቁ አሜን እግዚአብሔር በሮቻችሁ ሁሉ ከፍቷል አሜን ማላችሁ ሳሚ የሚባል ሰው አየሁ ማላችሁ ሳሚ የሚባል ሰው አየሁ ሳሚ የሚባል አንድ አብሮኝ መጸልይ ክርስቲያን ልጅ አለ አብሮሽ የሚጸልይ እሺ ኢየሱስ ማን ነው? ከዚህ ሰዓት ጀምሮ እናንተን ተዳር የእናንተን ፋይናንስ አስለቅቄ ያለው አሜን እግዚአብሔር በሮቻችሁን ሁሉ ሊከፍቷል አሜን ግን ምን ያለው እናቴ እናንተ ቤቱስ አንድ የእናንተና ክስተ ያለው የማያታ ክስታችሁ ደግሞ የርጅና የትዳር የማግቢያ ጊዜው አልፎ ትዳር ሳታገባ ቀርታ ለጅም ፍሬ ሚሊላት አንዲታ ክስተ ያለው በሷ ዘር በኩል ያለ እርግማን ያለው ኡነት ነው ምኑ ነው ኡነት ሳታገባ አንድ አክስታችን 120 አመት ኖራ 127 አመት ኖራ ሳታገባም ሳትወልድም ሞታለች ምንም ነገር ይላት አዎ አዎ በጣም አርጅታ ነው የሞተችው በጣም እድሜዋ ገፍቶ ነው የሞተችው ኡነት ነው ስንት አመት ነው 127 አመት ኖራ ነው የሞተችው ልጅ የለም ምንም ነገር የለም ኡነት ነው በሷ ፋሚሊ በሷ የዘር ሐረግ ውስጥ ያለ especially በሷ ላይፍ ላይ የሚሰራ ስፒሪት ይሰራ የነበረ ስፒሪት ያንቺንና የሌሎቻችሁን ላይፍ እየበጠበጠው ነው ኡነት ነው በትክክል because አየው መንፈሳዊ ዓለም ላይ አየውና አ የሚል ድምጽ ሰማው ኤ ፊደል አየው በትልቁ የተጻፈ ኤ ፊደል አየው ይችላል ይችላል ይሄን መንፈስ እግዚአብሔር ከናንተ ህይወት ላይ ሰብሮታል አሜን the moment ይሄ መንፈስ ሲመጣ ያንቺ የህቶችሽ የወንድሞችሽ ነገር ሁሉ ይለቀቃል አሜን በኢየሱስ ስም ኃይል ተለቀቀ አሜን ከዚህ በኋላ ነገሮችሽን ሁሉ አስከፈቻለሁ የእግዚአብሔር እጅ ፍሬ አማደረገሽ ኃይል ባለጠጋሁንሽ በኢየሱስ ስም አሜን ተባረኪ አሜን ክብር ለኢየሱስ ይሁን አሜን